የተጣለብኝን ከፍተኛ ኃላፊነት ለመፈጸም ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ለረጅም ጊዜያት በኃላፊነት የሚቆዩ አመራሮች ቁጥራቸው አነስተኛ ነው ይባላል ከፍተኛ አመራሮች ቶሎ ቶሎ ቦታ ይቀያየራሉ ለዚህ የሚሰጡ ብዙ ምክንያቶች ብዙ ትንታኔዎች አሉ በአሉታዊም በአውንታዊም መንገድ ጠቅላይ ሚኒስትሩና ከፍተኛ አመራሮች ያላቸው ግንኙነት ብዙ ነው ጠቅላይ ሚኒስትሩ የሚያከብሯቸው የሚወዷቸው አመራሮች አሏቸው በዚያኑ ልክ ጠቅላይ ሚኒስትሩ ስልክ መጥተው ልዩ ልዩ መልእክት የሚልኩላቸው የሚያስደነብሯቸው አመራሮች እንዳሉም ይነገራል ጠቅላይ ሚኒስትሩ ድንገት ወደ ባለሥልጣናት የቢሮና የእጅ ስልክ እንደሚደውሉ ይነገራል ዛሬ በፕሬዝደንትነት የተሾሙት አምባሳደር ታያ አስቀስላሴ በጠቅላይ ሚኒስትሩ ከሚከበሩና ከሚወደዱ አመራሮች መካከል አንደኛው ናቸው ከአምባሳደር ታያ አስቀስላሴ ሹመት ጋር አያይዘን ይህን ጉዳይ በመጠኑ እናነሳሳለን አምባሳደሩ እዚያው ቢቆዩ አይሻልም የሚሉ ጥያቄዎችም ይነሳሉ አብራችሁን ቆዩ ጠቅላይ ሚኒስትር አብይ ወደ ስልጣን እንደመጡ ሹመት በማንነት ሊቀር ነው የሚል እምነት በብዙዎች ዘንድ ነበር ሰው መሾም ያለበት በቦታው ላይ ባለው ብቃት ልምድና ውቀት እንጂ በብሔሩ ኮታ መሆን የለበትም የሚል ንቅናቄ ቢጤ ተጀምሮ ነበርም። ሰውን በብሔር ማንነቱ መሾም በብዛት አፍሪካ ውስጥ የተለመደ ነው እርግጥ ብዛህ ማንነት ባለባቸው ሀገራት አልፎ አልፎ ይህ ይስተዋላል። ኢትዮጵያ ውስጥ ለውጥ መጣ በተባለ ሰሞን ይህ መነጋገሪያ ነበር ሰው ባለው ውቀት ብቻ ተመዝኖ ሹመት ያገኛል ተብሎ ነበርም። ከስድስት ዓመታት በፊት የኢትዮጵያ ፕሬዚደንት የነበሩት ሙላቱ ተሾመ ለሳለ ወርቅ ዘውዴ ስልጣናቸውን ሲያስረክቡ ሰው በማንነቱ ሳይሆን በበቃቱ የሚሾምበት ጊዜ መጥቷል የሚል አስቴት ይሰጥ ነበረም ይሁን እንጂ ጉዳዩ ሩቅ አልተጓዝም ይህን ማፍረስ ቀላል አይደለም ብዙ ባለሥልጣን በእውቀቱ ሳይሆን በብሔር ኮታ ተጠቅሞ ትልልቅ ወንበር ላይ እንዲቀመጥ ሲደረግ ታይቷል እርሱም መንካት ከብሔር ውጭ እንዳያይ ተርክት ለተሰራበት የኢትዮጵያ ብሔርተኛ ቀላል አይደለም ይባላል እያንዳንዱ ብሔር በስሙ የነገሰው ሹመኛ ምንም እንኳን ወርዶ ባይመለከተውም ችግሩን ባይፈታለትም ወንዙም በድልድይ ሞፈሩን በትራክተር ባይቀይርለትም በስሙ በጀት ተቀብሎ የራሱን ስም ቢገነባበትም ከጥቃት ባይታደገውም ውለታው ቀርቶ ከሞት ያልታደገው ምንም ባይጠቅመውም ብሔርተኛው ሹመኛው እንዲነካበት አይፈልግም ኢትዮጵያ ውስጥ አሁን ባለው ሁናቴ እንኳን ሹመት ሞትም በብሔር ነው የሚመዘነው ብሔር ከታየም በኋላ ሃይማኖት ይቀጥላል የአካሄድን አስተሳሰብ እንዲሰበር እጅግ ብዙ ስራ ይጠይቃል ተነሳ የተነሳ ኢትዮጵያን ጭምሮ በሌሎች የአፍሪቃ ሀገራት ሹመት እርስ በርስ የሚጋደሉለት የሚሞቱለት ሆኗል ይህ ኢትዮጵያ የምትከተለው የዘውግ ፖለቲካ ውጤት ነው ሰው በማንነቱ ሳይሆን በእውቀቱና በብቃቱ ተመዝኖ ስልጣን ላይ ይውጣ ቢባል ምናልባትም በስምና በመልክ የምናውቃቸው ብዙ ሰዎች ቦታቸው ላይ ላይገኙ ይችላሉ ብዙ የማይመጥኑ መድረኮች ላይ ወጥተው ድምፅ ማጉያ ጨብጠው ህዝብ ጠርተው የሚዘረጥጡ የሚያስደነግጥ የአስተሳሰብ ደረጃ ላይ የሚገኙ አመራሮችም የታዩበት ሁናት ያለም እናም ኢትዮጵያ ውስጥ ድንቀት ሹመትን ከማንነት ነጥሎ ብቃት ላይ መስቀል ነውጥ ሊፈጥር ይችላል ምክንያቱም ሁሉም ባለስልጣን ብሔር አለው ማለትም የብሔር የሃይማኖትና የሌላም ዘርፍ ማንነት አለው እርሱ ከተነካ ብሔሩ እንደተነካ ወይንም እርሱ በሚኮራራበት ማንነት ስር ያሉ ኃይላትን ያንቀሳቅሳል ለዚያም ነው ድሮ በኢህአዲግ ጊዜ የሚታወቁ ዛሬም ከለውጥ በኋላ እዚያው ላይ የሚገኙ ብዙዎች አሉት ኢትዮጵያ ውስጥ አሁንም ሹመት ከበር ኮታል ተላቀቀም ምናልባት ከዚያው ብሔር በብቃት የተሻለው ሊመረጥ ይችላል ህገ ገመንግስት መሰረት ያገሪቱ ከፍተኛ ስልጣን ባለቤት የህዝብ ተወካዮች ምክር ቤት የመሆኑ ጉዳይ እንደተጠበቀ ሆኖ በሹመት ደረጃ የጦር ኃይሎች ጠቅላይ አዛዡ ርዕሰ መንግስቱ ጠቅላይ ሚኒስትሩ ናቸው የሀገረ መንግስት የመጨረሻ ኃላፊና አዛዥ ናቸው ጠቅላዩ ጦር አዛዥ ናቸው መንግስታቸውን በበላይነት የሚመሩትም የሚያዙትም እርሳቸው ናቸው ትልልቅ ሹመቶችን እየሰጡ በምክር ቤቱ እንዲጸድቅ የሚያደርጉትም ራሳቸው ናቸው ሹመኞቻቸውን የሚያወርዱትም የሚሰቅሉትም ጠቅላይ ሚኒስትሩ ናቸው ሹመቶች የራሳቸው መስፈርቶች አላቸው ጠቅላይ ሚኒስትሩ ከባለስልጣናቱ ጋር ያላቸው ግንኙነት ብዙ ጊዜ ያነጋግራል በአንዳንድ መድረኮች ላይ ከፍተኛ ባለስልጣናቱን ጭምር ሲቆጡ እዚያው ላይ ትእዛዝ ሲሰጡ ቁጣ ብለው ይህ ያንተ ስራ ነው ሲሉ ተደምጦ ያውቃሉ ጠቅላይ ሚኒስትሩ ባለስልጣናቶቻቸውን በከባዱ እንደሚቆጣጠሩ ነው የሚነገረው ይህ ማለት በመደበኛ መንገድ ወይም በተለመደው አሰራር ሳይሆን ገት ስልክ በመደወል አመራሮቻቸውን ስራ ላይ ስለመሆናቸው የተሰጣቸውን ኃላፊነት ስለመፈጸማቸው ያረጋግጣሉ ስልክ ሲደወል በስራ ቦታው ላይ ያልተገኘ ኃላፊነቱን ያልተወጣ ካለ ከበድ ያለው ቀሳና ቅጣት ሊከተለው ይችላል ጠቅላይ ሚኒስትሩ ከፍተኛ አመራሮችን ቶሎ ቶሎ ቦታቸውን ይቀያይራሉ ለዚህም አንደኛው ምክንያት በሚያደርጉት ክትትል አጥጋቢ የሆነ ውጤት ሳያገኙ ሲቀሩ የሚወስዱት እርምጃ እንደሆነ ይነገራል በዚህም ከክልል እስከ ፌዴራል ከፍተኛ ኃላፊነት ቦታ ያሉ ባለስልጣናት በተደጋጋሚ ከስልጣናቸው ሲነሱ ታይተዋል ጠቅላይ ሚኒስትሩም በቀጥታ የክልል ሹመት አይመለከታቸው ቢሆንም በተዘዋዋሪ መንገድ ግን በክልሉ ምክር ቤት በኩል ተጽዕኖ እንደሚያሳርፉ ነው የሚነገረው ይህ በተደጋጋሚ የሚታየው የስልጣን ሹምሽር ባለሥልጣናት አንድ ቦታ ረግተውና ተላምደው እንዳይሰሩ ያድርጋቸዋል የሚል አስተያየት የሚሰጥበት ነው ነገር ግን ይህ አባዜ አሁንም ቀጥሏል ሳለ ዘውዴ ሆዲፍጀው አይነት ምልክት ካስተላለፉ በኋላ ከቦታቸው እንደሚነሱ ግልጽ ነበረም በዚያው የስልጣን ዘመናቸው ስለተጠናቀቀ አሁን ካላፊነት ተነስተው በቦታው ጠቅላይ ሚኒስትሩ ከሚያከብሯቸው ባለስልጣናት መካከል ይመደባሉ የሚባሉት አምባሳደር ታያ አስቀስላሴ ተሰይመዋል እውቀትና ልምድ እንዲሁም ብስለት በሚጠይቁ ቦታዎች ላይ አምባሳደሩ ሲሾሙ ቆይተዋል ከዚህ ቀደም በተባበሩት መንግስታት ድርጅት የኢትዮጵያ ተጠሪ ሆነው በአባይ ጉዳይና በትግራዩ ጦርነት ወቅት ኢትዮጵያ ላይ ከውጭ ይመጣ የነበረውን የዲፕሎማሲ ጫና በሚገባ መክተዋል ከዚያ በኋላ በአቶ ደመቀ መኮንን በተደራቢነት ተይዞ የቆየውን መስሪያ ቤት ተዳክሟል የሚል ስሞታ ሲቀርብበት የነበረውን የውጭ ጉዳይ ሚኒስቴር በኃላፊነት አገልግለዋል የውጭ ጉዳይ ሚኒስቴር ሚኒስትር ሆነው ከተሾሙ ገና አንድ ዓመት አልሞላቸውም ባለፈው የካቲቶር ነበር ወደዚህ የኃላፊነት ቦታ የመጡት አሁን የኢትዮጵያ ፕሬዝደንት ሆነው ተሰይመዋል በዚህ የተነሳ አዲስ የውጭ ጉዳይ ሚኒስትር ወደ ኃላፊነት ቦታው ይመጣል ማለት ነው ግን እንዲያም ሆኖ በዲፕሎማትነት የዓመታት ልምድ ያላቸው ወርቅ ዘውዴ በርዕሰ ይተ ብሔርነት ወይም በፕሬዝደንትነት ወደ ስልጣን ሲመጡ በተባበሩት መንግስታት ድርጅት ኢትዮጵያን ወክለው በልዩ ልዩ መድረኮች ላይ ጭምር የውጭ ጉዳይ ሚኒስትሩን ቦታ ተክተው የኢትዮጵያን ጥቅም ሊያስጠብቅ ይችላል ተብሎ በተሰበበት መድረክ ላይ ሁሉ ተወክለው ታይተዋል በዚህ ተነሳ በውጭ ጉዳይ ሚኒስቴር መስሪያ ቤት በኩል በርሳቸው ላይ ስሞታ እስኪቀርብ ድረስ ኢትዮጵያን በልዩ ልዩ መድረኮች በፕሬዝደንትነትም በዲፕሎማትነትም ወይም በውጭ ጉዳይ ሚኒስትርነትም ጭምር ወክለው እስከ መሳተፍ ደርሰዋል አሁን በፕሬዝደንትነት ቦታ የተሰየሙት አምባሳደር ታያዝቀስላሴ ቀስላሴ የረጅም አመታት የዲፕሎማትነት ልምድ ስላላቸው እኚህ ጉምቱ ሰው ፕሬዝደንትም የውጭ ጉዳይ ሚኒስትርም ሆነው የማገልገል ሰፊ ድል እንዳላቸው እየተነገረ ነው ምንም እንኳን አምባሳደር ታያዝቀ ስላሴ ፕሬዝደንትም ሚኒስትርም የመሆን መብትም ስልጣንም ባይኖራቸውም ፕሬዝደንት ሆነው ግን በውስጥ ታዋቂነት የውጭ ጉዳይ ሚኒስትሩን ኃላፊነት ጭምር በአንድ ላይ ደርበው ሊሰሩ የሚችሉበት እድል ሰፊ እንደሆነ እየተነገረ ነው ያም ሆነ ይህ ግን አምባሳደር ታያዝቀ ስላሴ ተተውት የሄዱትን የውጭ ጉዳይ ሚኒስትርነት ኃላፊነት ቦታ የሚተካ አዲስ ተሿሚ በቅርብ ጊዜ ይታወቃል አምባሳደር ስላሴ ተውልዳቸው ተወልዳቸው በአማራ ክልል ጎንደር ደባርቅ ነው በኢትዮጵያ ውስጥ ጠንካራ አመራር ከሚባሉት መካከል ይጠቀሳሉ አንዳንድ አስተያየት ሰጪዎች አምባሳደሩ ፕሬዝደንት ከሚሆኑ ይልቅ በነበሩበት የውጭ ጉዳይ ሚኒስትርነት ኃላፊነታቸው ይቀጥሉ ለኢትዮጵያ የተሻለ መስራት ይችሉ ነበረም ምክንያቱም ኢትዮጵያ ከውጭ አሁን ከፍተኛ የሆነ የዲፕሎማሲ ጫና ተፈጥሮባታል ምንም እንኳን በቀደመው የሰሜኑ ጦርነት ወቅት ከነበረው አንጻር ጋብ ያለ ቢመስልም ከጎርቤት ሀገር ሶማሊያ ጋር የተገባው ንትርክ ሌላ የዲፕሎማሲ ጫና አስከትሏል የባህርበር ውዝግቡ ያላለቀው የዋት ጉዳይ አሁንም እንዲሁም በአጠቃላይ በምስራቅ አፍሪቃ በተፈጠረው ውጥረት ኢትዮጵያ ከባድ የዲፕሎማሲ ፈተና ውስጥ ትገኛለች እናም ይህን የውጭ ዲፕሎማሲ ልምድ ያላቸው አምባሳደር ቢመሩት ለሀገሪቱ የተሻለ ማበርከት ይችሉ ነበር የሚል አስተየት ይሰጣል እርግጥነው አምባሳደር ታያስ ስላሴ አሁን ፕሬዝዳንት ነው ተሰይመዋል ግን እንዲያም ሲባል ከዲፕሎማሲው ሙሉ ለሙሉ ይርቃሉ ማለት አይደለም እንደውም በዚህ ሐላፊነት ቦታ ላይ ሆነው የውጭ ጉዳይ ሚኒስትርነቱን የኃላፊነት ደረጃ በማይተናነስ መንገድ የዲፕሎማሲ ስራ ሊሰሩ ይችላሉ የሚል ሰፊ ግምታለም አለ በኢትዮጵያ የኤፍሪ ህግ መንግስት መሰረት ለፕሬዝደንቱ የተሰጠው ስልጣን አናሳ ነው በአንኝነት በልዩ ልዩ መድረኮች ላይ ተገኝቶ ንግግር የማድረግ ሽልማት የመሸለም ነጮቹ ወይም ፈረንጆቹ በቋንቋቸው እንደሚናገሩት ሰረሞኒያል የሚባለውን አይነት ኃላፊነት የሚሰጥ ነው እንደ ምልክት ከፍ ያለ ቢሆንም የማስፈጸም አቅም ገና የለውም ሹመት ማጽደቅ ለሞት ፍርደኞች ይቅርታ መስጠት ወይም መወሰን ሀገሪቱን በተለያዩ መድረኮች ወክሎ መገኘት የፕሬዝደንቱ ስራ ነው እናም ከፕሬዝደንትነት ይልቅ የውጭ ጉዳይ ሚኒስትርነታቸው ለአምባሳደር ታያ ስላሴ ብዙ ሊሰሩበት የሚችሉበት እንደሚሆን ይገምታል ግን እንዲያም ሆኖ አምባሳደር ታያዝቀስላሴ ካላቸው ልምድ አንጻር በፕሬዝደንትነት የተሰየሙ ቢሆኑም የስራ ኃላፊነታቸው ግን ከዚያ ሊሻገር እንደሚችል የብዙዎች ግምት ነው አምባሳደር ታዬ ፕሬዝደንትነቱ ጽድቁላቸዋል በህዝብ ተወካዮችና በፌዴሬሽን ምክር ቤት የጋራ ስብሰባ ማለትም የጋራ የስብሰባ ስነ ስርዓት ላይ ሁለት ሶስተኛ ድምፅ ካገኙ ፕሬዝደንት እንደሚሆኑ ህገ መንግስቱ ላይ ሰፍሯል በሁለቱ ምክር ቤቶች የጋራ ስብሰባ ላይ በመክፈቻው ምርሃ ግብር ላይ ከተገኙት 487 አባላት መካከል የአምባሳደር ታዬ ሹመት በአምስት ድምፅ ታቅቦና በአብላጫ ድምፅ ጽድቋል ከውጭ ጉዳይ ሚኒስትርነቱ የፕሬዝደንትነቱ የበለጠ ቀለል ይላቸዋል ተብሎ ይታመናል ላለፉት ስድስት ዓመታት የአገሪቱ ርዕሰ ብሔር ሆነው ያገለግሉት ሳለወርቅ ዘውዴ በሁለቱ ምክር ቤቶች የጋራ ስብሰባ ላይ ተገኝተዋል ተሰናባቿ ፕሬዝደንት በስብሰባው አዳራሽ ተገኝቶ አምስተኛው የኢትዮጵያ ፕሬዝደንት ሆነው ለተሰየሙት አምባሳደር ታዬ ህገ መንግስቱን አስረክበዋል በይፋ የሥልጣን ርክክብ ሥነ ሥርዓት ፈጽመዋል ቢቢሲ የአማርኛው ቋንቋ አገልግሎት ያነጋገራቸው የቀድሞ ፕሬዝደንት የቅርብ ሰዎች እንደተናገሩት ሳል ውርቅ ዘውዴ ባለፉት ጥቂት አመታት ባሉበት ሁናቴ ደስተኛ ዓለም ሆናቸውና የስልጣን ዘመናቸው መጠናቀቁን ሲጠባበቁ እንደነበር አስረድተዋል ህገ መንግስቱ ለፕሬዝዳንቱ ከሰጠው ስልጣን መካከል የህዝብ ተወካዮችና የፌዴሬሽን ምክር ቤቶችን አመታዊ ጋር ስብሰባ በንግግር መክፈት ቀዳሚው ነው በአማራ ክልል ሰሜን ጎንደር ዞን ደባርቅ ውስጥ የተወለዱት አምባሳደር ታዬ አስቀስላሴ የረጅም ጊዜያት ልምድ ካላቸው ሙያተኛ ዲፕሎማቶች መካከል በቀዳሚነት ይጠቀሳሉ 1 አስርት ዓመታት በላይ በዓለም አቀፍ ግንኙነትና በዲፕሎማሲ መስክ ሀገራቸውን ያገለግሉት አምባሳደር ታዬ በውጭ ጉዳይ ሚኒስቴር በተለያዩ ሀገራት እንዲሁም በመንግስታቱ ድርጅት በሙያቸው አገልግለዋል አምባሳደር ታዬ ከሀገሪቱ ዋነኛ የትምህርት ተቋም አዲስ አበባ ዩኒቨርሲቲ በፖለቲካል ሳይንስ ና አለም አቀፍ ግንኙነት የመጀመሪያ ዲግሪ ያላቸው ሲሆን ከእንግሊዙ ላንካስተር ዩኒቨርሲቲ ደግሞ ሁለተኛ ዲግሪያቸውን በአለም አቀፍ ግንኙነት ና በስትራቴጂክ ጥናቶች አግኝተዋል የጠቅላይ ሚኒስትሩ የውጭ ጉዳይ ፖሊሲ አማካሪ ሆነው በማገልገል ላይ የቆዩት አምባሳደር ታዬ ስላሴ በውጭ ጉዳይ ሚኒስቴር በተለያዩ ከፍተኛ ኃላፊነቶች ላይ ያገለግሉ ጉምቱ ዲፕሎማት ናቸው እስከ ቅርብ ጊዜ ድረስ የውጭ ጉዳይ ሚኒስቴር ሚኒስትር ነበሩ ከዚያ ባሻገር በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ ለሁለት ዓመታት ደግሞ በታላቁ ዳሴ ግድብ ምክንያት ለዓመታት በዘለቀው ዝግብ ውስጥ ባለችው ግብፅ የኢትዮጵያ አምባሳደር ሆነው አገልግለዋል ለረጅም ዓመታት በዲፕሎማትነት በአገለግሉባት አሜሪካ ውስጥ ከተባበሩት መንግስታት ድርጅት ባሻገር በሎስ አንጀለስ ዋና ቆንስላ ጽፈት ቤት በዋሽንግተን የኢትዮጵያ ኤምባሲ ምክትል አምባሳደር በስዌድን ስቶክሆልም ውስጥ ደግሞ የቆንስሎ ኃላፊ ሆነው አገልግለዋል በተጨማሪም በተለያዩ ዓለም አቀፍ መድረኮች ሀገራቸውን በመወከል እየተሳተፉ የካበተ ልምድ ያላቸው ናቸው አምባሳደር ታዬ ለዓመታት በዋሽንግተን በኢትዮጵያ ኤምባሲ በሎስ አንጀለስ በኢትዮጵያ ቆንስላ ና በኒውዮርክ በተባበሩት መንግስታት ድርጅት ሀገራቸውን በመወከል ከቆዩባት ሀገር አሜሪካ ዩናይትድ ስቴትስ የወጡት ባለፈው ዓመት ወደ አዲስ አበባ ሲዘዋውሩ ነው አምባሳደር ታዬ ከጥራ ስር ቀን 2015 ዓ.ም ጀምሮ የጠቅላይ ሚኒስትር አብይ አህመድ የውጭ ጉዳይ ፖሊሲ አማካሪ ሆነው ሲያገለግሉ የቆዩ ሲሆን ፕሬዝደንት ሆነው እስከ ተሰየሙበት እስከ ዛሬ ሁለት ድረስ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር የነበሩት ደመቀ መኮንን ሐሰን በፈቃዳቸው ስልጣናቸውን አስረክበው ከተሰናበቱ በኋላ ዛሬ ፕሬዝደንት ሆነው እስከ ተሰየሙበት ዕለት ድረስ ላለፉት 8 ወራት ግድም የውጭ ጉዳይ ሚኒስትር ሆነው አገልግለዋል አብቃን መልካም ጊዜ ተመኘን